ሰላም ሰላም፣ እንደምን ናችሁ? ደህና ናችሁ ወይ? መሲ ነኝ እኔ ታን እናት። እንኳን ወደ ታን እናት የዩቲዩብ ቻናል በሰላም መጣችሁ። እንደምከርማችኋል፣ ትናንትና በለቀኩት ቪዲዮ ላይ በጣም በጣም ከበታችሁ። ለእኔ የኔዎቹ ትለያላችሁ፣ ሁልጊዜ ነው የምላችሁ። በጣም የሚያበረታና የሆነ ኮመንት ነበረ። እግዚአብሔር አክብርልኝ። ለማታውቁኝ መሲ ይባላለሁኝ። እኔ የምለቃቸው ቪዲዮዎችን ማየት ከፈለጋችሁ ሰብስክራይብ አድርጉ። ማየት ከፈለጋችሁ ደግመኛ እንድታገኝ ከፈለጋችሁ ይህንን ደግሞ ቪዲዮ ከወደዳችሁት ላይክ አድርጉ። መውደድና ለመውደዳችሁን በዛ ነው የማውቀውና፣ ስለዚህ ዛሬ ባለፈው ሳምንት የሁለተኛ ልጄን ባለፈው ሳምንት ሳይሆን ባለፈው ሁለት ሳምንት ሶስት ሳምንት ሁለተኛ ልጄን ከወለድኩ በኋላ ቦርጬን እንዴት በፍጥነት በሙቅ ውሃ እንዳጠፋው ታሳይቻችሁ ነበረ። ያው ጨጓራችሁን የተጠነቀቃችሁ ብያቸዋለኝ። ስለዚህ በዛ ባሳየኋችሁ፣ አንዳንዶች ቦርጭ የለንም ግን ሆዳችን ይነፋል፣ ምክንያቱም በማናውቀው ሁኔታ እና የሆድ መነፋት መንስኤው ምንድን ነው እና መፍትሄው ምንድን ነው ብላችሁ ጠይቃችሁኛል። እዛ ኮመንት ላይ አይቻለሁኝ፣ ከዚህ በፊት ኢንቦክስ አይቻለሁኝ፣ ኢንስታግራም መሲ ዶት ሞላ በሚለው የተላከልኝ። ስለዚህ ያንን ለመመለስ ዛሬ መጥቻለሁኝ። እንደምትወዱ በጣም ተስፋ አድርጋለሁኝ። ትናንትና የለቀኩ ቪዲዮ ላይ እንደነገርኳችሁ ድካም ላይ ነበርኩኝ እና ደክሞኝ ነበር፣ እንቅልፍ ብዛልተኛው ምናምን እና ፊቴ ትንሽ ድክም ብሎባችሁ ነበር እና ጠይቃችሁኛል። ያው ድካም ነው፣ ሰላም ነኝ። ሲደክመኝ ጨጓራኝ ሲያመኝ ምናምን ሰውነቴ ፊቴ ምናምን ለውጥ ያሳያል። እዛ ነበረ። ሆፕፉሊ እመለሳለሁ ብዬ ተስፋ አድርጋለሁ። ያው በህይወታችን ድካም ስትረስ ምናምን አያጋጥም አይባልም፣ ያጋጥማል ግን በሰላም ይለፍ። ስለዚህ ግን ሰላም ነኝ። ሰላም ነሽ ወይ ያላችሁኝ፣ ግን ሰላም ነኝ። በመሆኑም የሆድ መናፋት መንስኤዎቹን አስቀድምና ምን ብናደርግ ደግሞ ያንን መቅረፍ እንችላለን የሚለውን አቀርብላችኋለሁ። አንደኛ በቂ ውሃ አለመጠጣት ነው። በቂ ውሃ አለመጠጣት ሁልጊዜ እነግራችኋለሁ። በቂ ውሃ ስንጠጣ አንደኛ ለጤናችን በጣም ጠቃሚ ነው። በጣም ይሄ ፀጉር፣ ፊት፣ የገላ ማማር ብዙ ነገሩ ሌላ የቢዩቲ ነገሩን ተውትና ለጤናችን በጣም ጠቃሚ ሆኖ ሳለ ብዙ ውሃ አለመጠጣታችን ደግሞ የሆዳችን እንዲነፋ ያደርገዋል። ቦርጭ ሳይኖረን ግን ሆዳችን ፍት ብሎ ልብስ ስንለብስ ያስጠላል። በዛ ላይ ደግሞ የሚያሸማቅቅ የሆነ ሳንበላ ሆዳችን ሳይሞላ ነገር ግን ገብቷችኋል? ሆዳችን ሳይሞላ ግን ሆዳችን ፍት ብሎ ያዝ ያደረገን የሚመስልን ነገር ያንን ያመጣል። ስለዚህ ውሃ መጠጣታችሁ ለጤናችሁ፣ ለሁሉ ነገራችሁ በደንብ አጥብቃችሁ ያዙ። ለፀጉራችሁን በጣም ይጠቅማል፣ ለፊታችሁ፣ ለሁሉም ለጤና ጠቃሚ ነው እና ቢያንስ 2 ሊትር ነው በቀን የሚባለው በነገራችሁ ላይ። ያ ማለት ወደ 8 ብርጭቆ ነው እንደዛ አካባቢ በቀን መጠጣት ይኖርባችኋል ማለት ነው። አንቺ ትጠጫለሽ? በቻልኩት መጠን ለመጠጣት ሞክራለሁ እውነት ለመናገር ጠጣለሁ። ከዛ በተረፈ ደግሞ የኔን ልምድ ደግሞ የማካፈላችሁ፣ እኔ ሆዴ በጣም የሚነፋብኝ ስትረስ፣ አሁን ላስት ዊክ በጣም ቢዚ ስትሆኑ ትንሽ ጭንቅ ያደርጋችኋል። ለራሳችሁም ጊዜ አሰጡ ምናምን ምናምን፣ ያኔ ስትረስ ይባላል ማለት ነው። ለእኔ እንደዛ ነው የምጠራው። ስለዚህ በዛን ጊዜ ምን ይሆንብኛል? ምግብ እመገባለሁ። ምን ያክል ምግብ እንደምመገብ አላውቅም፣ እመገባለሁኝ። ስለዚህ በዛ ሰዓት ሆዴ ይነፋል። አንደኛ ብዙ ምግብ ከመመገብ፣ ሁለተኛ ደግሞ ቶሎ ቶሎ ከመመገብ። ቶሎ ቶሎ መመገብ ሆዳችንን በጣም ነው የሚነፋ። ምክንያቱም አንደኛ ምግቡ ሳይፈጭ ነው እንዲገባ የሚያደርገው። ሲጀመር ለክብደት መጨመር ለራሱ ቶሎ ቶሎ መመገብ በጣም ተጽዕኖ አለው። በነገራችን ላይ ስትመገቡ ሰዓታችሁን ሰታችሁ በቻላችሁት መጠን፣ እኔ አሁን የምመገበው ከኖህ ጋር ነው ብዙ ጊዜ፣ ምክንያቱም ሰዓቴን እንዳይፈጀው ለእሱ ቁጭ ብዬ ከመመገብ ከኔ ጎን አስቀምጮ እሱን ፊድ አድርጓለሁ። በእጁ መብላት ስለጀመረ ይበላል። ስለዚህ ሰዓታችሁን ሰጣችሁ ስልክ ሳታዩ ምናምን ብትመገቡ አንደኛ በስርዓቱ የፈጫችሁ ታስገቡታላችሁ፣ ሁለተኛ ደግሞ ቶሎ ቶሎ ራሽ አታድርጉ ማለት ነው። ስለዚህ ለሆድ መነፋት እነዚህ ቀዳሚ ተጠቃሽ ናቸው። እንደነገርኳችሁ ጭንቀት፣ በጣም ቶሎ ቶሎ መመገብ፣ በጣም ውሃ፣ ከዛ በተጨማሪ ደግሞ ካርቦሃይድሬት ያላቸው ምግቦች እነዚህ ዳቦ፣ ይሄ ነጭ ዳቦ የሚባለው፣ ኬክ፣ ሩዝ ምናምን፣ አምባሻ። ይሄ አምባሻ ዳቦ የኛ አምባሻ የለም የአገር ቤት ዳቦ ምናምን። እነዚህ ካርቦሃይድሬት ያላቸው ምግቦች አንዳንዶቹ ግሉተን ፍሪ ናቸው፣ አንዳንዶቹ ግሉተን ፍሪ አይደሉም ይላሉ። እዚህ ጋር ብዙ መረጃ ስለሌለ ልሰጣችሁ አልችልም።
ግን እነዛ ነገሮች በጣም በጣም ለሆድ መነፋት እነዚህ ግን ዳቦ ነጭ ዳቦ አይኖ በጣም አቃለሁ በራሴ ማጋጥሞኛል ለሆድ መነፋት በጣም በጣም መንስኤዎች ናቸው ስለዚህ እነዚህን ከመግባችን ማስወገድ እነዚህ ኮካ ቡና ለራሱ በጣም ለሆድ መነፋት በጣም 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 ተጽዕኖ አለው እነዚህ ለስላሳ መጠጦች የምንላቸው ማለት ነው ከዚህ በተጨማሪ ደግሞ በጣም ዋነኛውና ብዙዎች የሚናገሩት ይሄን ቪዲዮ ለመቅረጽ ሳስብ ከራሴ ተሞክሮና እንዲሁም ደግሞ ማንበብ ይኖርብኛል የራሴንም ነገር ብቻ ዝም ብዬ እንትልላችሁ አልፈልግም በሁሉም ቪዲዮና ማየት ይኖርብኝና ሰርች ማድረግ ይኖርብኝ ነበርና በብዛት የሚጠቅሷቸው የሆድ ድርቀት ይላል የሆድ ድርቀት በጣም ለሆድ መነፋት መንስኤ ነው ብሎ ያስቀምጣቸዋል ማለት ነው ስለዚህ ለሆድ ድርቀት መፍትሄዎቹ አትክልት ፍራፍሬን በመመገብ ያንን የሆድ ድርቀታችንን ማጥፋት ስለዚህ ሆድ ድርቀታችን ሲጠፋ ሆዳችን አይነፋብንም ማለት ነው ከዚህ በተጨማሪ ደግሞ እነዚህ ለስላሳ ምግቦች ነግራቸዋለሁ እነዛን ነገር ያን ያክሉዟል ላለመጠቀም መሞከር ለጤናም ጥሩ አይደለም ምክንያቱም በጣም ለምሳሌ ልጆች ዩሮፓ ሀገር የምትኖሩ ወይ ብቻ ከሀገር ውጭ የምትኖሩ ልጆች መጠጥ ላይ ኖ ሹገር አድድ ይላል ግን ስትቀምሱ በጣም ስኳር ነው እና በጣም ብዙ ስኳር አለ ጁስ ውስጥ የሚያደርጉ ስለዚህ ለጤና የሚያናክል ጥሩ አይደለም እና ጁሶችን ላለመጠቀም መሞከር ጁሶችን በውሃ መቀየር እንደዛ አድርጉ በተለይ ለልጆቻችሁ እንዳትሰጡ እኔም እሰጣለሁ አንዳንድ ጊዜ አትስጡ ኮምፕሊትሊ ማለት አልችልም ግን መቀነስ ማለት ነው እሺ እነዚህን ይመስላሉ የሆድ መነፋት መንስኤዎቹ የሚባሉት አሁን ደግሞ ለኔ የጠቀመኝ ምክንያቱም ሁሉ ጊዜ ስነግራችሁ አንደኛ ከኔ ኤክስፒሪንስ ተነስቼ ብነግራችሁ የሰራልኝን ነገር ደስ ይለኛል ሌላ ያነበብኩትን ብቻ አምጥቼ ባልነግራችሁ ሁለቱንም ብነግራችሁ ስለዚህ ለኔ መጀመሪያ አሁን ሆዴ ሲነፋ ምን አድርጋለሁ የሚለው ልንገራችሁ ሆዴ ሲነፋ መጀመሪያ የማድርገው ነገር ሰንመን ይሄ ቅርንፉድ አፍልቼ ስኳር ሳልጨምር ጠጣለሁ በጣም በጣም ጥሩ መፍትሄ ነው ከዛ በተጨማሪ ደግሞ ሜንት በጣም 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 ሆዴ ሲነፋ የለም ብዙ ሳልበላ ግን አላ ቦርጭ ነገር የሚመስል ሲወጣብኝ ሜንት አድርጌ እጠጣለሁና በጣም ጥሩ ነው በጣም ከዚህ በተጨማሪ ደግሞ ሌሎቹ የጠቀሱት ከነበብኩት የጠቀስኩት ከመሚላ ዝና ዝንጅብል ኖርማሊ በቤታችን ሊጠፋ የማይገባው ነገር ነው ዝንጅብልና ነጭ ሽንኩርት ዝንጅብልም እንደዚሁ ጠቃሚ ነው ብለዋል ሞክሩት እንደሚጠቅማችሁ ይህ መረጃ ተስፋ አድርጋለሁ ምክንያቱም ብዙዎቻችን አንዳንድ ጊዜ ቦርጭ ኤግዛክትሊ ቦርጭ ሆኖ ያን ይሆናል ግን ቦርጭ ከሆነ ቦርጫችንን ለማጥፋት ስጋ ስለሆነ ያንን ለማቃጠል ሞክራለን ግን ሆዳችን ሲነፋ ምግብ ሳንበላ የበላን ሁሉ እስኪመስለን ድረስ እንደዛ ያድርግብናል እና ላይክ ይደብራል ለራሳችንም ወይ ቦርጭ አይደለም ወይ ሆድ መነፋት ስለዚህ በቀላሉ ማጥፋት እንችላለን ይህን ነገር ማስወገድ እንችላለን እላችኋለሁ ይህን የመሰለ መረጃ ይዤላችሁ መጥቻለሁ ከወደዳችሁት ላይክ አድርጉት እላችኋለሁ ከዛ በተጨማሪ ደግሞ ትናንትና በሰራሁት ቪዲዮ ላይ አንዳንድ ነገር ማለት እፈልጋለሁ እና አንቺ ልትተይ ነው ወይ ብላችሁ ነበረ አልተውም ስቲል እየሰራሁኝ ነው አለው እናቴ ምን ትላለች መሰላችሁ ምናልባት ተረት ካበዛሁባችሁ ይቅርታ ብዙ እናት የምትነግረኝ ተረት በህይወቴ በጣም እየጠቀመኝ ስለሆነ ላበዛባችሁ ይሆናል ግን ኤግዛክትሊ ይጠቅመኛል ክፉን ካልወጡ ደግ አይገኝም ትለኛለች እናቴ ሁልጊዜ ማለት ነው እና የሆነ ነገር ሀፕን ሲያደርግ ብለሽ በቃ ተሸማቀቅሽ አትታይ ትለኛለች ስለዚህ ምናልባት እኔ በጣም የጎበዝ በጣም የጠንካራ እናቴን ያካበድኩባቸው አይደለም ሳትማር የተማረች በጣም ስማርት እናት ናት ያለችኝ ስለዚህ የእሷ ልጅኜ በትናንሽ አላ እንደዛ በእንደዛ ነገር ወደኋላ ምመለስ አይደለሁም ስለዚህ አልመለስም አላቆምም በህይወቴ ማድረግ የምፈልገው ነገር ምን እንደሆነ ታውቃላችሁ ትክክለኛው ነገር ለማድረግ ሞክራለሁ ያ ማለት ደግሞ ማታ ስተኛ ከራሴ ጋር ማጣላኝ በቃ በየለቱ ማድርገው ነገር እንዲሆን የምፈልገው ማታ ስተኛ እንቅልፍ ማይረብሸኝ ከራሴ ጋር ማጣላኝ ነገር ሁልጊዜ ለማድረግ ሞክራለሁ ከዛ በተጨማሪ ማር አይደለው ሁሉ ሳይወደኝ ይሄንን እናቴ ናት የምትለው እሬ ምንድነው እሬት አይደለው ሁሉ ሳይጠላኝ ትላለች ስለዚህ
እናንተንም እነግራችሁ በህይወታችሁ ትክክል ነው ያላችሁትን ነገር አምራችሁ አመነባትን አድርጉት። ከዛ ተጨማሪ ደግሞ ለራሳችሁ ከታመናችሁ ደግሞ የስራችሁን ዋጋ ታገኛላችሁ። ስለዚህ እንደዛ አይነት እናት በጣም ጎበዝ በጣም ጠንካራ እናት ስላሳደገች እኔ ፈራ አይደለሁም ሁሉን ነገር ጋፈጣለሁ ከራሴ ጋር ማጣለኝ ነገር ሰራለሁኝ። ከዛ ተጨማሪ ግን ሰነፍሴት መባል አይመስለኝም እንደዛ አይደለሁም ማለት ተሸማቅቅ የምተው አይደለሁም እንደዛ አላሳደገችኝም እናቴ ስለዚህ እቀጥላለሁ ማለት ነው። ይሄንን ይመስላል የዛሬ ቪዲዮ። ተባረኩልኝ። ሰላም ዋሉ። መልካም ንግግር ሰደቃ ነው ይላል ያገሬ ሰው ወሎ ሙስሊም እህትና ወንድሞቼ። ስለዚህ መልካም ንግግር አይከፈልበትም። ለዚህ አጭር ኑሮ መልካም የተነጋገርን የተመሰጋገንን ማስተካከል ያለብንን ደግሞ እንደዚህ ብታረግ እንደዚህ እየተባባልን አብረን ብንዘልቅ በህይወታችን ሙሉ ስለኔ ቪዲዮ ምናምን አይደለም በህይወታችን ሙሉ እንደዛ ያደረግን ብንዘልቅ ሰዎችም ይማሩበታል። ከስድብ ትምህርት አይገኝም። ስለዚህ ስድብ መቻል ደግሞ ዕውቀትም አይደለም። ስለዚህ የማንኛችንም ሃይማኖትም ስለማይፈቅድ ያንን ነገር እናስወግደው። ይሄ ብዙ ለፈለፍኩ መሰለኝ። በጣም ይቅርታ። ተባረኩልኝ። መልካም ቀን ይሁንላችሁ። ባባይ